ሰብአዊና መለኮታዊ አረዳድ ነው። ሰብአዊ አረዳድ የምንለው እግዚአብሔር ከሰዎች የሚቀበሉት፣ መለኮታዊ አረዳድ የምንለው እግዚአብሔር ለሰዎች የገለጸውን ያንን በተገለጸበት መሰረት በእውነትነቱ እንደተገለጸው አድርጎ ማየት፣ በእግዚአብሔር ገላጭነት፣ በሰው ተቀባይነት፣ በእግዚአብሔር ሰጭነት፣ በሰው ጠባቂነት ያለውን ትምህርት ርቱ አድርጎ አቅንቶ መመልከት ኦርቶዶክሳዊ አረዳድ ይባላል። ምክንያቱም የኦርቶዶክሳዊ አረዳድ ለሰው ልጆች ባደረገው የእግዚአብሔር ቸርነት ውስጥ ያለውን የሚያይበት ማያ ነው። ህብረታዊ አረዳድ ነው ማለት ነው። ኦርቶዶክሳዊ አረዳድ የራሱ የሆነ መለኪያ፣ መስፈሪያ፣ መመልከቻ ሀሳቦች አሉት። እግዚአብሔር ለሰው ልጆች የገለጸው መግለጽን የሚያይበት ምክንያቱም ክርስትና በብሉይ ዘመን ያሉት አበውም ስናይ እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ አለ እያለ የእግዚአብሔርን መናገር ነው ይናገሩ የነበሩት። በሐዲስ ኪዳንም በአጭር ቁመት በጠባብ ደረት ተወስኖ የተገለጸ ራሱ እግዚአብሔር ነው። ያስተማረውን በዮርዳኖስም በታቦርም የተገለጸውን መገለጽ፣ በአጠቃላይ ለቤተክርስቲያን የገለጸውን ሁሉ ማየት መቻል ነው። የተገለጸ እግዚአብሔር ነው፣ የገለጸው ለቅዱሳን ነው። ያንን የሚያዩ ክርስቲያኖች ደግሞ ኦርቶዶክሳዊ ርእይ ይባላል፣ ወይም ክርስቲያናዊ ርእይ ይባላል። እነዚህ መስፈሪያዎቹ ይህ ቅብብሎሻዊ ርእይ ነው ማለት ነው። በቃሁ ነቃሁ ብዬ ማየው ብቻ አይደለም ስለተረዳኝ፣ በአባቶች በኖሩት በተቀበሉት እኛም ተቀብለን የምናየው ነው። በዚህ ርእይ ውስጥ ሰጪ አለ፣ ተቀባይ አለ። ተቀባዩ መጠበቅ፣ መስጠት፣ መቀበል ነው ድርሻው። በኦርቶዶክሳዊ ርእይ ውስጥ ድርሻዎቹ እነዚህ ናቸው። እግዚአብሔር ለሰው ልጆች መስጠት ነው። የሰው ልጅ ደግሞ ያንን ይቀበላል፣ ይጠብቃል፣ ይሰጣል። ያንን የሚቀበለውን የሚጠብቀው የሚሰጠውን ርእይ አድርጎ የሚመለከተው ነው ማለት ነው። ውስጡ ላይ ነፍሳዊ ርእይ ነው፣ መንፈሳዊ ርእይ ነው። ነፍሳዊ ስንል የሚጠቀምበት ነው፣ መንፈሳዊ ስንል መንፈስ ቅዱሳዊ ነው ማለት ነው። መንፈስ ቅዱሳዊ ነው። በዚህ ውህደት ውስጥ ነው ፍቱን ሆኖ ተፈትሎ ተገምዶ የሚያየው በዚህ ውስጥ ያለውን ነው ማለት ነው። ማያዎቹ ክህነታዊ ማያ አለው፣ ትምህርታዊ ማያ አለው፣ አረዳዳዊ ማያ አለው፣ ህብረታዊ ማያ አለው። እነዚህን አጠቃሎ የሚያይበት ደግሞ ቅብብሎሻዊ ማያ አለው። እኛ አሁን የምናይበት በሙሉ ከመዜ ቤሉ መምህራን እንዲህ ያሉ መምህራን እንዲህ ያሉ አባቶቻችን እንዲህ ያሉ ሐዋርያት እንዲህ ያሉ ሰለስቱ ምዕት እያል በእነሱ አይን ሁሉ እናያለን። ምክንያቱም እነ ቅዱስ ሕርያቆስ ከክርስቶስ ጋር አብረን በላነ ጠጣነ፣ አብረን ዋልነ፣ አብረን እንዲህ አልነ እያሉ ይናገራሉ። በምን ማያ ነው ካል በሐዋርያት አይን ነው አይን እያደርጉ የሚናገሩት። የሙሴን አይን የደብረ ሲናውን አይን አይን የሚያደርጉ የሚናገራለ፣ የሐዋርያትን አይን የደብረ ታቦርን አይን አድርጎ የሚናገራለ። ለምንድን ነው እንዲህ አድርገው የሌሎቹን አይን የሚያደርጉት? ቅብብሎሻዊ ማያ ስለሆነ ነው። ስለዚህ ኦርቶዶክሳዊ የሚባለው ማያችን በትክክለኛው ሳይከለስ ሳይበረዝ እውነት በሆነው ከዘመኑ ከደረሱ መገለጡን በኩነት ካዩ ከነሱ ባዩት መጠንን እኛ ደግሞ እነሱ በአካል ያዩት እኛ በርእይ መንፈሳዊ በመቀበል የምናይበት ያ ማያ ኦርቶዶክሳዊ ማያ ተብሎ ይጠራል አንዱ ማለት ነው። ሁለተኛው ማያው ራሱ ይህ ቅብብሎሹን የትምህርት የክህነት የአምልኮት የስርዓት የዚህን ቅብብሎሽ የምናይበት ማያው በትክክል በትውፊት የተቀበለ ነው። ግላዊ ማያ እንዳይሆን ህብረታዊ ማያ ነው። አንድ ሰው በግሉ አይቶ በግሉ ተንትኖ በግሉ አስረድቶ በግሉ አመስጥሮ በግሉ እንዲህ ሆኖ ማያው ትክክል ሊሆን አይችልም። ህብረቱ እንዳየው ነው ኦርቶዶክሳዊ ማያ የሚባለው። ቤተክርስቲያን እንዴት አየችው፣ ቤተክርስቲያን እንዴት ተረዳችው የሚል ነው። ምክንያቱም እውነት የሆነው ቤተክርስቲያን ስለሆነች ማለት ነው። ቤተክርስቲያን ከመጻሕፍት በላይ መጽሐፍን የሰራች ናት፣ ከቀኖና በላይ ቀኖናን የወሰነች ናት። ከዚህ የተነሳ ርእይዋ ሁሉ እውነት ነው ማለት ነው። እውነት የሚሆነውን ወንድም ቢበድልህ ለብቻ ምከረው፣ አሁን ቢበድልህ ሁለቱን ምከረው፣ ቢበድልህ ሶስቱን ምከረው። ምክንያቱም ምክሩ ባይቀበልህ ለቤተክርስቲያን ንገራት ይላል። ቤተክርስቲያን የመጨረሻው አመካሪ ስለሆነች ነው። ወይም ደግሞ አንድም ሁለትም ሶስትም በስሜ ቢሰበሰቡ በመካከላቸው እገኛለሁ። ስለዚህ ያ በመካከሉ የሚገኝበት ነው ርቱ ማያ ያለው ማለት ነው። ያ ደግሞ ህብረታዊ ማያ ነው። ህብረታዊ ማያ ነው። ኦርቶዶክሳዊ ማያ የተባበረ ነው። ተገንጣይነት፣ ግላዊነት፣ ብቸኝነት ማያ አይደለም። ህብረቱ ነው የሚመለከት ነው ማለት ነው። ህብረት ሲሆን ደግሞ ነቢያትም፣ ሐዋርያትም፣ ጻድቃንም፣ ሰማዕታትም፣ ደናግልም፣ መነኮሳትም ባዩት የሚያይ በምድር ላይ ደግሞ አሁን ባለው በተነሳ ህያን ዓለም ካህናት፣ ምእመናን፣ አባቶች፣ ሊቃነ ጳጳሳት፣ ዲያቆናት፣ አጠቃላይ ሁሉም ኦርቶዶክሳዊ ሰው የክርስቶስ ቤተሰቦች ሁሉ አንድ ሁነው ተሰብስበው የሚያዩበት ማያ መሆን አለበት።
በዚያ ውስጥ ካየ ርቱ ማያ ይሆናል ማለት ነው። ይሄ ቅኑ ያልተጣመመ እውነት የሆነ ተለዋዋጭነት የለው ቀድምና ያለው የተገለጠ ክርስቶሳዊ ሐዋርያዊ ማያ ይሆናል ማለት ነው። በሁለተኛ በሶስተኛ ደረጃ ህብረታዊ ማያ እንዳልነው ሁሉ ኦርቶዶክሳዊ አረዳድ ያለው ማያ ሊሆን ይገባዋል። አረዳዱ ያየው ሁሉ እውነት እንዳይሆን በትክክል ሆነውን በሆነበት የሚያይ ስነ ተፈጥሮን በስነ ተፈጥሮ ነገረ መለኮትን በነገረ መለኮት የሚያይ ኦርቶዶክሳዊ ማያ። ኦርቶዶክሳዊ ማያ የምንለው ርቱ አረዳድ፣ ቅብብሎሻዊ አረዳድ፣ ህብረታዊ አረዳድ የታከለበት በቅብብሎሽ የተቀበልነው ክርስቲያኖች በጋራ የሚኖሩበት የአምልኮት ማያ ነው። በዚህ አምልኮታዊ ማያ ማየት መቻል አለበት። ይህንን ግን ሲጠቀለል ኦርቶዶክሳዊ ማያ የሚባለው ድህነታዊ ማያ ነው። ድህነታችን የማይታይበት ከሆነ፣ የሰው ልጆች የመዳን ተስፋ የሌለበት ከሆነ ማያው ትክክል አይደለም ማለት ነው። ምክንያቱም መጻሕፍት ብሉይ ሐዲስ ሁሉም ነገር ሲጻፍ ዜማ፣ ሰዓታት፣ ቅኔ፣ ቅዳሴ፣ ቤተክርስቲያን ላይ የሚታየው በሙሉ ለምንድን ነው ከተባለ ማዳን እስከቻለ ድረስ ነው። ማያድነን ከሆነ ላንቀበለው እንችላለን ማለት ነው። ስለዚህ መዳናዊ ማያ ነው ማለት ነው። ያ መዳናዊ ማያ ደግሞ ክርስቶስ ለሰው ልጆች ቤዛ ሆኖ የሰጠውን የአርአያነትን ትምህርት ሁሉ የሚያሳየን ማያ ነው። በዚህ ማያ ውስጥ የሚያይበት ነው ማለት ነው። በሌላ መልኩ ይህን መዳናዊ ማያ ክርስቶስን መምሰልን የሚያሳይ ማያ መሆን አለበት። ክርስቶስን መምሰልን አረጋዊ መንፈሳዊ እንደተናገረ ክርስቶስን በአንድ ነገር ልትመስለው ይገባል ብሎ እንደተናገረ ክርስቶስን በመምሰል ውስጥ ማየት መቻል አለበት። ወይ እንዳስተማረ የሚያስተምር፣ ወይ ገዳም እንደገባ ገዳማዊ ሕይወትን የሚያሳይ፣ ወይ በቃና ዘገሊላ እንደተገኘ በአንድ መወሰንን የሚያሳይ፣ ወይም ደግሞ አምስት እንጀራ አበርክቶ እንደመገበ መዝከርን መስጠትን የሚያሳይ፣ ወይ በቀራኔው ደሙን እንዳፈሰሰ ሰማዕትነትን የሚያሳይ፣ ወይ በአጠቃላይ እናንተ ሸክማቸው የከበደ ኑ ወደ እኔ ብሎ ያስተምር እንደነበረ መምህርነትን የሚያሳይ ክርስቶሳዊ ማያ ክርስቶስ እንዳደረገልን አርአያ እንደሆነ የሚያሳይ የክርስቶስ ነኝ የሚል ማያ መሆን አለበት። ሲቀጥል ደግሞ የክርስቶስ የሆኑትን አብሮ የሚያይ መሆን አለበት። የክርስቶስ የሆኑት ምንላቸው? ቅዱሳን ሐዋርያት አሉ፣ ቅዱሳን ነቢያት አሉ፣ ቅዱሳን ሰማዕታት አሉ፣ ቅዱሳን በአጠቃላይ አበው ቅዱሳን ባዩበት የሚያይ በተረዱበት የሚረዳ በዚያ ህብረት ውስጥ የሚያይ መሆን አለበት። በመገለጡ ውስጥ ያለውን ትምህርት ሁሉ አቅንቶ የሚያይ ኦርቶዶክሳዊ ማያ ተብሎ ይጠራል። የኦርቶዶክሳዊ ማያ መሰረቱ እግዚአብሔር ነው። እግዚአብሔር መሰረቱ ሆነ ምንለውን ደግሞ ተቀባዩ ቅዱሳን አበው ናቸው። እኛ ደግሞ ከዚያ ቅብብሎች ላይ የምናየው ነው። ክፉል ተከፍሎ የሚታይበት አይደለም፣ እውነቱ ነው የሚታይበት ነው። ኦርቶዶክሳዊ ማያ በመስማት የምናየው አለ፣ በማየት የምናየው አለ። በመስማት የምናየው ከአበው የተቀበልነው ሰምተን ልክ አሁንን በህሊናችን አምጥተን የምናየው ነው። በማየት የሚታይ ደግሞ በስጋው በደሙ በምስጢራቱ በምንደረግልን አሁንን ሆነን የምናየው ነገን በተስፋ የምንጠብቀው ማያ የሚታይበት እሱ ነው ማለት ነው። ኦርቶዶክሳዊ ማያ ርቱ የሆነ ተስፋ የታከለበት መንግስተ ሰማያት የሚታይበት ከነፍስ ከዚህ ዓለም በኋላ ሌላ ዓለም፣ ከስጋ በኋላ ያለ ነፍስ፣ ከሞት በኋላ ያለ ትንሣኤ፣ በአጠቃላይ ከድካም በኋላ ያለ ብርታት፣ ከዚህ ዓለም ውጣ ውረድ በኋላ ያለ ተስፋ ሁሉ ምልከታ ያለበት በተስፋ ውስጥ የሰነቀ ኦርቶዶክሳዊ ርቱ ማያ ማለት ነው። ኦርቶዶክሳዊ ማያ ማለት እንዲህ እያለ የሚቀጥል ነው ማለት ነው። እንግዲህ በተቀረው ዓለም ኦርቶዶክሳዊነት ወይም ኦርቶዶክሳዊ ማያ የሚገለጽበት መንገዶች ስናይ እግዚአብሔር የሌለው እንደ እግዚአብሔር ሊያይ አይችልም። ወይም ደግሞ እግዚአብሔርን እንደ እግዚአብሔርነቱ የማይመለከት ከሆነ እንደ ፍላጎቱ ነው ሊያይ የሚችለው። ምክንያቱም በሌሎች ፍልስፍናዊ ማያ አሉ፣ ኑፋቂያዊ ማያዎች አሉ። ፍልስፍናዊ ማያዎች እግዚአብሔር የለውም፣ ቁሳዊ ነው፣ ነፍስ የለውም፣ ስጋዊ ነው፣ ተስፋ የለውም፣ ምድራዊ ነው፣ ፈራሽ በስባሽ ነው። ስለዚህ ሊያይ የሚችለው አሁን ባየው ባለው ስጋው መብላትን፣ መጠጣትን፣ መደሰትን ነው ሊያይ የሚችለው። ቁሳዊ ማያ ደግሞ አሁን ሊያይ የሚችለው ማቴሪያል ነው፣ ሊኖርባቸው የሚችላቸው ነገሮች ነው ሊያይ የሚችለው። ስለዚህ ከሞት በኋላ ህይወት የለውም፣ አሁንን በልቶ ጠጥቶ ተደስቶ ተውቦ ማለፍ ነው ሊያይ የሚችለው። ውስጡ ላይ የለውም። ሰው ስጋና ነፍስ መሆኑን ስለማይረዳ በቃ ስጋ ነው ሰው። ይሄ ከሆነ ደግሞ በአጠቃላይ ሊረዳ የሚችለው እንደ ስጋው ፍቶት ነው፣ ፍቶታዊ ማያ ነው ብዬ አጠቃላይ ላይ የሚችለው ፍቶታዊ ማያ ነው። በምድር ያለ ፍቶታዊ እሳቤዎችን በሙሉ እፈጽማለሁ እያለ የሚመላለስበት ማያዎች ናቸው እነዚህ ማለት ነው።
ይህ መለኮታዊ ማያ ስለሌለው ላይ የሚችለው በአሁን ባለው በስጋዊ ጠባዮቹ ብቻ ነው ሊረዳ የሚችለው ማለት ነው። ማያዎች ሁሉ ጠፍተውበታል። ተፈጥሯዊ ማያ ሁሉ አጠፍቶታል። በስነ ፍጥረት መረዳት አይችልም። በመጻሕፍት መረዳት አይችልም። በመለኮታዊ መገለጦች መረዳት አይችልም። በአጠቃላይ በእግዚአብሔር ስጦታዎች መረዳት አይችልም። ራሱን በእግዚአብሔር ቦታ አስቀምጧል። አምልኮቱም ራሱ ነው፣ የሚያመልከውም ራሱ ነው፣ የሚኖረውም ራሱ ነው፣ የሚፈርሰውም ራሱ ነው። በዚህ ውስጥ ያለ ጠባይ ስለሆነ ፍልስፍናዊ ማያዎች እንዲህ ትንሽና ደካማ ማያዎች ናቸው። ኑፋቂያዊ ማያ ምንለው ደግሞ እግዚአብሔር እንደ እግዚአብሔርነቱ እንደተገለጠበት ማያይ እግዚአብሔርን እንደምፈልገው እንጂ እንደ እግዚአብሔርነቱ ማያይ ነው። እግዚአብሔር በአንድነቱ በሶስትነቱ ተገልጿል። አንድ ያደርገዋል። አንድ አካል ሶስት ባህሪ ሊያደርገው ይችላል። በተለያየ መልኩ ሊያስቀምጠው የሚችለው በአጭር ቁመት በጠባብ ደረት የተገለጸውንም ስጋዬን ብሉ ደሜን ጠጡ ያለውንም በሌላ ማያ መታሰቢያነት ሌላነት ሊገልጸው ይችላል። ስለዚህ ባልሆነበት ባልተገለጠበት ፍላጎታዊ ማያ ነው። በእርግጥ ኑፋቂዎችን በሁለት ይከፈላሉ። በቅንነት ተመሳጠርነ ብሎ የሚገባ ኑፋቂ አለ። ግን ጥቅስ ካልያዘ ሰው ስለማይረዳው ደግሞ ለአማኝ ህዝብ ይደርስ ደግሞ አለ። ምክንያቱም በሀገራችን ደረጃ ብናይ ሀገራችን አማኝ ነው፣ ሃይማኖታዊ ነው። ወደሚፈለገው ሃይማኖት አልባነት ለመውሰድ ጥቅስን ማስደገፍ ይጠይቃል። ራቁቱን ፍላጎቱን ቢያቆምለት ስለማይቀበለው በጥቅስ አስደግፎ ማቆሚያ ነው። ስለዚህ በጥቅስ አስደግፎ የሚያይ ኑፋቂያዊ ማያ አለ። ደግሞ ተቀንድ ቀና ሆኖ ደግሞ የሚያይ ኑፋቂያዊ ማያ አለ። ይህም ደግሞ ከፍሎ ማየት አለመረዳት፣ ከራሱ ጀምሮ መረዳት፣ ከላይ ጀምሮ የተሳሰረውን ክህነታዊ፣ አምልኮታዊ፣ ትምህርታዊ፣ ኦርቶዶክሳዊ፣ ሐዋርያዊ ቅብብሎችን የሚያይ የመንፈስ ቅዱስን እጅ ቆርጦ የሚመለከት ከአሁን ከራሱ የሚጀምር መገለጦችን ሁሉ ያጠፋ መገለጥን ራሱ በፍላጎቱ ምኞትና በራሱ ጠባይ ፍላጎት መሰረት አድርጎ የሚያይ ማያ ሊሆን ይችላል ማለት ነው። በእነዚህ ሁሉ የሚያይ እርቱ ያልሆነ ማያ ከአሁኑ የጀመረ ይሄ ፕሮቴስታንታዊ ማያ የዓለም ተልእኮ ማያ ነው። በስተጀርባ የሚዘውረውን ላያይ ይችላል፣ አሁንን ሊያይ ይችላል። በስተጀርባ ስራ ብሎ የሚያመላክተውን የማይመለከት ግን መጠቀሚያ የሆነ ማያ አጥፊ የሆነ ማያ ሊሆን ይችላል። በእነዚህ ውስጡ ነው ስለሚያዩት ኦርቶዶክሳዊነት ጥንታዊነት ነው። ኦርቶዶክሳዊነት መለኮታዊነት ነው። ኦርቶዶክሳዊነት ቅብብሎሻዊነት ነው። ኦርቶዶክሳዊነት ህብረታዊነት ነው። ይህ ህብረታዊነት በጣም ኋላ ቀር፣ አለመለወጥ፣ አለመረዳት፣ ግንትርነት፣ ማይቀበል፣ ማይረዳ ሆኖ እንዲታይ ሁሉን ነገር እንዲጠሉት የሚያደርጉት ማያ ነው ማለት ነው። ይህ ደግሞ በሰሩት ልክ የሚያይ ነው። በገጠሙለት መነጽር ልክ፣ በሰሩት አይምሮ ልክ የሚያዩ ናቸው ማለት ነው እንጂ በተቀበሉት ኦርቶዶክሳዊ ርቱ ማያ ስለማያዩ አሁን በተሰራ እና በተገጠመላቸው ልክ ማየት ስለሚችል ነው ማለት ነው። በዚያ መልኩ ስለሚመለከቱት በተጣመመ ማያ ነው የሚያዩት። በተለይም ይሄ ጥላቻዊ ማያ ስለሆነ ማለት ነው። ሁሌም ወደ እውነቱ መሄድ ስለማይችል እውነት የሆነውን ይጠላል። ብዙ ሐሰቶች አንድ እውነትን መቀበል አይችሉም። በዚያ መልኩ ነው የሚመለከቱት ብዬ አስባለሁ። ኦርቶዶክሳዊ ማያ የምንለው ሁለት ነው፣ መለኮታዊና ሰብአዊ ማያ ነው። መለኮታዊ ማያ የምንለው የተገለጠውን ነው። ሰብአዊ ማያ የምንለው የሚረዳው የሚቀበለው ሰው ነው። አሁን በሀገራችን ያለውን ታሪክ ስናይ ሰብአዊና መለኮታዊ ነው። ሰብአዊ የምንለው በአጠቃላይ የሰው ልጆች የሚቀበሉት ነው። መለኮታዊ የምንለው ለሰው ልጆች የገለጠው ነው። ምክንያቱም ነፃ ፈቃድ አለን። እግዚአብሔር ለነፃ ፈቃዳችን ነው የገለጸልን። ይሄን ብታደርግ ይሄ ነው፣ ይሄን ብታደርግ ይሄ ነው ብሎ እውነትነቱን አስቀመጠል። መርጠን በነፃ ፈቃዳችን አየ ነው። ሰብአዊ ማያ አለው። ቅዱሳን አባቶቻችን በዚህ ውስጥ ሰው ናቸው፣ ግን ተቀብለውታል። በተቀበሉበት ሲኖሩ ቅዱሳዊ ህብረት ይለዋል። ስለዚህ እንደ ሰው በተሰጠን አይምሮ፣ በነገራችን ላይ ኦርቶዶክሳዊ ማያ የተፈጥሮ ልኬት ነው። ልኬት ነው። ሰውን በሰውነቱ ያያል። ሰውን በተፈጥሮ ያያል። ዓለምን በተፈጥሮ ይመለከታል። በትክክል ርቱዕነት ማያ ያያል። ያኛው ማያ ደግሞ ተፈጥሮ ራሱ በተፈጥሮነቱ አያይም። በፍላጎቱ ነው የሚያየው። ቁስ አድርጎ ነው የሚመለከታት ማለት ነው። ከዚያ ያለፈ ለምሳሌ አንድን ሰው እንስሳ ነህ ካሉት እንስሳ አይደለም። ምክንያቱም ነፍስም አለው ስጋም አለው፣ መላካዊነት አለው ሰብአዊነት አለው ማለት ነው። ይህንም ሁለቱነቱን ካልተረዱለት በተዋህዶ ካላዩት ምንታዊ ካደረጉትም ችግር ነው። ውሁድ ብቻ ካደረጉትም ችግር ነው። ታቅቦም ካልተረዱለት ነፍስና ስጋው ተጠባብቀው ነው የሚኖሩት። ስለዚህ ሁለቱንም ነው የሚያዩ ማለት ነው። እግዚአብሔር ለሰው ልጆች የገለጠውን መግለጥ፣ የሰው ልጆች መቀበል አንድ ሆኖ የሚታይበት ማያ ነው። እግዚአብሔራዊ ብንለው ነፃ ፈቃድ የለውም፣ ሰብአዊ ብንለው ደግሞ መለኮታዊ የለውም። ሁለቱ አንድ የሆኑበት ርቱ ማያ ነው ኦርቶዶክሳዊ ማያ ምንለው።
በዚህ ውስጥ ሆኖ ካየ ነው ትክክል ሊመጣ የሚችለው። ያለዚያ ብቻውን ምንታዊ ማያ ሊሆን ይችላል፣ ኑፋቂያዊ ማያ ሊሆን ይችላል፣ ሊከፍለው ይችላል። በዚህ ውስጥ አንድ አድርጎ የሚያየው ነው ማለት ነው። ምክንያቱም ሙሴ ያለ እግዚአብሔር አለ። ሙሴ ከእግዚአብሔር ይቀበላል፣ እግዚአብሔር ለሙሴ ደግሞ ይሰጣል። ይሄ አንዱ ሆኖ ከበዚህ እግዚአብሔር እንዲህ አለ የሚለው ሙሴ ነው፣ የሚለው ግን እግዚአብሔር ነው። አንድ ሆኖ ሲያይ ነው በሙሴ ይነገራል፣ እግዚአብሔር ለሙሴ ይገልጣል። ይሄንን በትክክል ካየ ነው ማያ ነው ማለት ነው። ሐዋርያት እንዲህ አሉ ግን ለሐዋርያት ደግሞ እግዚአብሔር እንዲህ አለ ስንል ሐዋርያት ደግሞ እግዚአብሔር አለን ብለው ሲያስተምሩ በትክክል የተቀበሉ ሐዋርያት አሉ፣ ያለ እግዚአብሔር አለ። ወይም ግልጽ እንዲሆን ለሙሴ ጽላቱን ቀረጽ ብሎ የላከው እግዚአብሔር ነው። ሙሴ ጽላቱን ቀረጸና ወደ ደብረ ሲና ወጣ። አስርቱ ቃላትን የጻፈ እግዚአብሔር ነው፣ ጽላቱን የቀረጸ ግን ሙሴ ነው። ጽላቱ የማን ነው? የእግዚአብሔርም ነው የሙሴም ነው። ኦርቶዶክሳዊ ማያ ምንታዊ አይደለም፣ ብቻውን አንድ አድርጎ ያያል፣ ግን ለይቶ ያያል። ባለቤቱን ሰጪውንም ተቀባዩንም አንድ አድርጎ የሚያይ ነው። በእነዚህ ውስጥ ነው ኦርቶዶክሳዊ ማያ የሚባለው ማለት ነው።